ያገር ሰው ድምጻማ ከየስፍራህ ወደ ባላገሩ ብትመጣና ብንጫወት ብለልን ጠራህ ነው የመድር ቀር ኢሂሳቤ ጤናዬ የሆነ ገንዘቤ ወይ ይጀምራል በቅርቡ ደሞ ልንጫወት በጓራው ላይ በጓራው ላይ ወቢያን ላይ ላዩ ነይ ታዩም በቃ እናንተ ግን ምነው ትዲ በቃ ዘፋይ ሞናችም ያላችሁ ነው በቃ ያላችሁት ቀይ ከተጋሽ አረ ባይሆን እንኳን ቢጫርጉልኝ በእግዚአብሔር አረ በግዝበናታችሁ ስለማማጂ እና ስለማማጂ የተሻሻለ ነው የሚለው ስለዚህ ተስፋ ትቁረጥ እኔ አንዲዬ ሰላም ነው ላንተ ጤና ሰላም ነው ምማጽ ነው እርግጠኛ ነኝ ጋሽ ጥላውን ልጅ ነሽ ደሞ ልንዝናና ባብር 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 ዝንገባር ሩንዳታ አጣታ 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 አርጎመታ መታ ሳተናው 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 ባቡሬ መጣ ገሰገሰ ገባ ክፍሉሃ ሳተናው ባቡሬ መጣ ገሰገሰ ገባ ክፍሉሃ በዚህ በሳቅ ልንፈርስ ቃላቶቹ ምንም የማይሰም በጣም አልፎ አልፎ እንግሊዝኛ መሆኑ ራሱ ያወቅኩት መጨረሻ አካባቢ ላይ ነበር እና ይፈብረገን አለ የንትን በቃ አንድ ጃስ የመጨረሻ በቃ አሁን አሁን ብዙ ነው አንተ አሁን ለምሳሌ ያንግ ጂስ ላክስ እዚህ የሚለው እስቲ ማቸወዳ ማቸወዳ ጋችቷ በሰች ፎይ ሰቸወዳ ማቸወይ አብላኪ ሜዲሲን ለኬቨርድ ስቶርም ስካውን ዳን ትሪ በግልስም ጎስ ቀይና ሁሉ በመልኩ ሊገለጽ የተገለጠው ሊደምቅ ሰገር ያለው ልጅሽና ደሞ ሊደንቀን ልንደነቅ የረናይ ኦራናይ የረናይ መገናኛችን ተቃርቧል ባላገሩ ምርጥ ሲሻይ የሚልሽ ባላገር መተሽካ ላይ ሾ መሆንሽን ባላ